አርእስተ ዜና ብዙሃን አባውሊቃ ነጳጳሳት እንኳን ለ2015 ዓ ም የጌታችን እና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሳችሁ ሲሉ የእንኳን አደረሳችሁ መልእክት አስተላለፉ በሰማይ ለእግዚአብሔር ምስጋና በምድርም ደግሞ ለሰው ልጆች ሁሉ ሰላም ይሁን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሰና አደረሳችሁ ከኤቲአርት ሚዲያ የእለቱን ዜናዎች ይላችሁ ቀርብ ያለው ዲያቆን አቤኔዘር ምህረቱ ነኝ አብራችሁን ቆዩ ታሳ 28 ቀን የቅዱስ አማኑኤል አመታዊ ክብረ በዓል ነው መምህር ከበደ ተጨማሪ ያለው አማኑኤል የሚለውን ስም መረዳት የሚቻለው በአንድ መንገድ እርሱ ምስጢረ ስላሴን ና ምስጢረ ስጋዌን ጠንቅቆ በመማር ነው ምስጢራት ደግሞ በእምነት ለማይኖር በትህትናም ለማይቀርብ የሚገልጡ አይደሉም እግዚአብሔር አንድም ነው ሶስትም ነው ጊዜ ሳይሰፍር ዘመን ሳይቆጥር እግዚአብሔር በስም በአካል በግብር ሶስትነቱ በባህሪ በህልና በመለኮትና በስልጣን አንድነቱ የጸና አምላክ ነው ከዓለም መፈጠር በፊት ስለነበረው ነገር የሚያውቅ ራሱ ስላሴ ብቻ ነው ዓለምን ከፈጠረ በኋላ ምስጢረ መለኮት ብለን የምንማረው ትምህርት እንድንና እንጠቀም ዘንድ እርሱ የገለጠልንን ያህል ብቻ ነው ይኸውም በየጊዜው እርሱ ለወደዳቸውና ደስ ላሰኙት ቅዱሳኑ የገለጠው መስጢር ነው ከዚህ አልፈን በሥጋዊ አይምሯችን ጌታን እንመርምር ብንለው ፍጻሜያችን ሞት ማደሪያችንም ጋህነ መሳት መሆኑ አይቀርም ወደ ቀደመ ነገራችን እንመለስና እግዚአብሔር በአንድነቱ በሦስትነቱ ሳለይና አለም ፈጠረ እግዚአብሔር አለምን ለምን ፈጠረ ቢሉ ስሙን ቀድሰን ክብሩ እንድንወርስ ነው ከዚህ የተረፈውን ምክንያት ግን ራሱ ባለቤቱ ያውቃል እግዚአብሔር በኋለኛው ዘመን ሳይሆነበት ምስጢር እኛን ለማዳም ቢሆን ይኸው ተግባሩ አለም ሳይፈጠር ያሰበው እንጂ በአዳም ውርቀት ምክንያት ድንገት የታሰበ አይደለም እግዚአብሔር አዳምን በሰባት ሀብታት አክብሮ በገነት ቢያኑረው አትብላ የተባለውን እፀ በለስ በላ በዚህም ከፈጣሪው ተጣልቶ በስጋ ሞተ በነፍስ ተፈረደበት በመቃብርም እርደተ ገሃነም ተፈረደበት በኋላ ግን ንስሐ ስለገባ ከ ቶ ዘመናት ጊዜ ወደ ታች ተቆጠረ ስለ እግዚአብሔር ሰው መሆንና አለምን ማዳን ትንቢት ይነገር ሱባ የቆጠር ምሳሌ ይመሰል ገባ ከአዳም እስከ ሙሴ ዘመነ አበው ምሳሌያት ይበዛሉ ከሙሴ እስከ ዳዊት ዘመነ መሳፍንት ምሳሌያት እየጎሉ መጥተዋል ከልብ አምላክ ቅዱስ ዳዊት እስከ ቅዱስ ሚልኪያስ ድረስ በዘመነ ነቢያት ወይም ነገስት ግን ከትንቢቶች ስለ ክርስቶስ ስለ ማደሪያ እናቱ ስለ ድንግል ማርያም እነጎርፈሰዋል ነቢያት የመሲህን መምጣት እየጠበቁ በጾም በጸሎትና በትምህርት ኑረዋል ንባቸውን አፍሰው መድህን ክርስቶስ ተወልዶ አድኗቸዋል አማኑኤል የሚለው ቃል ከብራይስ ጥልሳን ከጽር የሚሉ አሉ በቀጥታ የተወረሰ ሲሆን ትርጉሙም እግዚአብሔር ምስሌነ እግዚአብሔር ከእኛ ጋር ሆነ እንደማለት ነው ምስጢሩ ግን ከዚህ የሰፋ ነው አማኑኤል ማለት እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ በፍጹም ተዋህዶ እኛን መሰለን ማለት ነው በሌላ አነጋገር አምላክ ሰው ሆነ ሰው አምላክ ሆነ እንደማለት ነው ይህንን ሲያደንቁ ቅዱሳን ሊቃውንት ወዝንቱ ስም አብይ ወይደሉ ፈሊጦቶ ስም ታላቅ ነው ወደ ሁለት ሊከፍሉት ሊለያዩት አይገባም ብለው ምስጭረ ተዋህዶን አስረድተዋል ሃይማኖት አበው ዘሳዊሮስ ስለዚህ ከሶስት አካላት አንዱ እኛን ያድን ዘንድ በተለየ አካሉና በከዊነ ቃልነቱ ፍጹም የድንግል ማርያምን ስጋ ተዋሃደ የሰውነትንም የአምላክነትንም ስራ ሰርቶ አድኖናል በማይጽነ ድንግል ከተቀረጸባት ደቂቃ ጀምሮ ፍጹም ተዋዶን ፈጽሟልና መቼም አምላክ ሰው ነው እንጂ ወደ ሁለት ማንነት አምላክን ለሰው ሰውን ለአምላክ ብቻ እናደርገውም ስለዚህም ዛሬም ዘውትም እግዚአብሔር ቃል የተዋህደው ስጋችን በዘባነ ኪሩብ ሲሰለስና ሲቀደስ ይኖራል እርሱ ጌታችን እስከዚህ ድረስ ወዶናልና በጣሪያችን በሶስትነቱ ስላሴ አ ወልድ መንፈስ ቅዱስ በአንድነቱ እግዚአብሔር ኤልሻዳይ አልፋ ወኦ ቤጣ ወውጣ ኦሜጋ እያል እንደምንጠራው ሁሉ በስጋዊ ምክንያት አማኑኤል መዳህን ያለም ኢየሱስ ክርስቶስ እያል እንጠራዋለን። በረከቱና ፍቅሩ በሁላችን ላይ ደርብን ለዘላለሙ አሜን የልደት በዓልን ስናከብር ያለው ለሌለው በማካፈል ሊሆን ይገባል ሲሉ ብፁዓቡ ነበርና ባስ አሳሰቡ ተጨማሪ አለን ብፁዓቡ ነበርና ባሲ ዋገ ህምራና የካናዳ ሀገረ ሊቀ ጳጳስ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል በማስመልከት በውስጥና በውጭ ሀገር ለሚኖሩ የክርስትና እምነት ተከታዮች በሙሉ የእንኳን አደረሳችሁ መልእክት አስተላልፈዋል ብፁዓቡ አቡነ በርናባስ በእንኳን አደረሳችሁ መልእክታቸው እንደገለጹት የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነቢያት ይወርዳል ይወለዳል በማለት ትንቢት የተናገሩለት አምላክም ትንቢቱ ይፈጸም ዘንድ ዘመኑ በደረሰ ጊዜ ከቅድስት ድንግል ማርያም ከብቶች በረት መወለዱን የምናስብበት በዓል ነው ብለዋል የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ሰላም የታወጀበትና ፍቅር የተሰበከበት ለ5500 ዘመን የነበረው የጨለማ ዘመን የተወገደበት ህዝብና ሂዛብ አንድ የሆኑበት ሰውና መላይክት አንድ ሆኖ በቤተልሔም ምስጋና ያቀረቡበት እርቅ የተፈጸመበት የእግዚአብሔር ፍቅር የተገለጠበትና በአጠቃላይ የሰው ልጅ ከጨለማ ወደ ብርሃን የመጣበት ዕለት መሆኑን ጨምረው ገልጸዋል ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ ከሮቅ ምስራቅ በኮከብ እየተመሩ የመጡ ሰባ ሰገል ወድቀው ሰግደውለታል ሳጥናቸውንም ከፍተው እጅ መንሻ ወርቅ ጣንና ክርቤም አቅርበውለታል ሲሉ የገለጹት ብፁነታቸው የልደት በዓልን ስናከብር ያለው ለሌለው በመስጠት ማክበር እንደሚገባ ጠቅሰው ተፈናቃዮችን ጧሪና ደጋፊ የሌላቸው አረጋውያንን አካል ጉዳተኞችንና በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎችን በማሰብና በመርዳት በአሉን በሰላም በፍቅርና በአንድነት ማሳለፍ ይኖርብናል ሲሉ ማሳስበዋል የሞቀ ቤታቸውን ጥለው በሰቆጣ ከተማና ወለ ካምፕ ተጠልለው የሚገኙ ተፈናቃይ ወገኖቻችን እንደ ማንኛውም ሰው በልደት በዓል ደስ ብሏቸው እንዲውሉ ለማድረግ በርካታ በሬዎችን በመግዛት እህልና በርበሬ በማስፈጨት ዘይትና ሽንኩርት እንዲሁም ለበዓል የሚያስፈልገውን ሁሉ በማቅረብ ሀገረ ስብከቱ ዝግጅቱን ማጠናቀቁን ብፁነታቸው አያይዘው ገልጸዋል ብፁ አቡነ ዮሴፍ የ2015 ዓ ምት የልደት በዓል የሰላምና የፍቅር ይሆንላችሁ ሲሉ የእንኳን አደረሳችሁ መልእክታቸውን አስተላለፉ መምርግሩም ከበደ ተጨማሪ አለው ብፁ አቡነ ዮሴፍ የምራባርሲ የሲዳማ የአማሮ ቡርጂ ጉረ ስብከት ሊቀ ጳጳስ የ2015 ዓም ባለልደትን አስመልክቶ ለመላ ኦርቶዶክሳውያን የእንኳን አደረሳችሁ መልእክት አስተላልፈዋል የሰላማችን መጥፋት ምክንያት የሆነው የዲያብሎስ ሥራን ያፈርስ ዘንድ እርሱ ክርስቶስ ከመቤታችን ተወልዶ በስጋ ተገልጧል ያሉት ብፁነታቸው ትናንት እና የተጸፋፋንበትን የጥል ግድግዳ ልባት እንዲያገኝ ዛሬም በቤቴልሔም የሰላም መዝሙር ምክንያት የሆነው ጌታችን ኢየሱስ ክርስቶስ ያስፈልገናልን ብለዋል አክለውም በ2015 ዓ ምት የምናከብረው የኢየሱስ ክርስቶስ የለት በዓል ከሌሎች ጊዜያት ልዩ የሚያደርገው በሀገራችን ያለው ደማፋሳሽ ግጭት ተወግዶ በሰላም መንገድ ላይ በምንገኝበት ወቅት መሆኑ አስደሳች ሆነም ገልጸዋል ይህ ሰላም የተገኘው በእግዚአብሔር ፈቃድና በብዙዎች ጥረት ነው ያሉት ብፁነታቸው ሰላሙ ቀጣይነት እንዲኖረው ሁላችንም የበኩላችን ድርሻ ልንወጣ ይገባልም ሲሉ አክለዋል በመጨረሻ ሚን ታላቅ ባል ስናከብር ስለ ሰላም እየጸለይን በችግር ውስጥ ያሉ ወገኖቻችንን በማሰብ የወደቁትን በማንሳት ለሀገራችን የተገኘውን ሰላም እንዲያጸናላት በጽኑ ሃይማኖት በመጸለይና እግዚአብሔርን በመለመን ነው በማለት አባታዊ መልእክታቸውን አስተላልፈዋል ሲል ተዋዶ ሚዲያ ማይከል ዘግበዋል በኢትዮጵያ ካቶሊካዊት ቤተ ክርስቲያን የባህር ዳር ደሴ ካቶሊካዊ ሀገረ ስብከት ጳጳስ ለ2015 ዓ ምት የኢየሱስ ክርስቶስ የልደት በዓል የእንኳን አደረሳችሁ መልእክት አስተላለፉ ተጨማሪ በኢትዮጵያ ካቶሊካዊት ቤተ ክርስቲያን የባህር ዳር ደስ የካቶሊካዊ ሀገረ ስብከት ሊቀ ጳጳስ ለ2015 ዓ ምት የኢየሱስ ክርስቶስ የልደት በዓል ለእምነቱ ተከታዮች በሙሉ የእንኳን አደረሳችው መልእክት አስተላልፈዋል ከሀገር ውስጥም ሆነ ከሀገር ውጭ የምትኖሩ ሁሉ እንኳን አደረሳቸው በአሉ የሰላም የፍቅር የጤና እንዲሆን ያሉ ሲሆን አቡነ ልሳነ ክርስቶስ ባስተላለፉት መልእክት እግዚአብሔር ወደ ምድር የወረደው የሰውን ልጅ ከፍ ለማድረግ ነው የምናከብረው ኢየሱስ ክርስቶስ ልደትም የሰውን ልጅ ወደ ቀደመውና የተሻለ ክብሩ ለመመለስ የተስፋ ጮራ ይታየበት የድህነት የምህረት ምልክት ነው ብለዋል የልደት በአሉን ስናከብር እርስ በርሳችን ልንዋደድ ልንተሳሰብና ልንከባበር ይገባልን ብለዋል ለዚህም የሰላም የፍቅርና የአንድነት ሰው በመሆን በተግባርም በጸሎትም ልናግዝ ይገባል ሲሉ አበክረው አስተያየታቸውን ሰጥተዋል በጾአቡነ አቡነ ጦስ የጌታችንና የመድኃኒታችን የኢየሱስ ክርስቶስን የልደት በዓል አስመልክተው የእንኳን አደረሳችሁ መልእክት አስተላለፉ ሳራ ወንዶሰን ዝርዝር አላት በጨለማ የሄደ ህዝብ ብርሃና የተወደዳችሁ በሀገር ውስጥ በውጭ ዓለም የምትኖሩ ውድ ኢትዮጵያውያን እንኳን ለ2015 ዓ ምት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በአለ በሰላም አደረሳችሁ ሁሉን ማድረግ የሚቻለው አምላክ በጠባብ ደረት በአጭር ቁመት ተወስኖ የሰው ልጅ ከማሰራ አጢያት ከጨለማ ኑሮ ነፃ ለማውጣት በስጋ ማርያም የተገለጠበት ወቅት ነው ከዚህ የተነሳ ነቢዩ ይሳያስ በጨለማ የሄደ ህዝብ አየ ሲል የጨለማውን ዘመን ማክተሙ የአለም ብርሃን የሆነውን ፀሀያ ጽድቅ ኢየሱስ ኢየሱስ ክርስቶስ ወደ ዚያለም እንደሚመጣ ለመግለጽ የተጠቀመበት ኃይለ ቃል ነው አዳም ትብ ላይ በለስን በመብላቱ ምክንያት ከፈጣሪ ተለይቶ በሞተ ስጋ ሞተ ነፍስ በርደተ መቃብር ርደተ ጋህነብ ተፈርዶበት በኋላ ግን በሰራው ስህተት ተጸጽቶ ንሳ በመግባቱ ምክንያት ውድቀቱን የተመለከተው አምላክ ንሳውን ተቀብሎ ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድናሃለሁ የሚል ቃል ኪዳን ሰጠው በዚህ መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ የጥል ግርግዳን ያፈርስበት ዘንድ የዲያብሎስ ስራ ይሽር ዘንድ ከኃጢአትና ከሞት ቁርጠኝነት ነፃ ያወጣን ዘንድ ለዓለም ሁሉ ቤዛ ለመሆን የቀጠሮ ዘመን ሲፈጸም ወደዚህ ዓለም ሲመጣ ሰማይና ምድር የማይወስኑትን መለኮት በማጸኗ ለመወሰን እማምላክ እመቤታችን ቅዱስ ድንግል ማርያምን ተመረጠች እመቤታችን ልጇን ማምላክም የሆነላት ክርስቶስ በቤተልሔም በወለደችው ጊዜ በቤተልሔምና በአውራጃዋ የብርሃን ጎርፍ ፈሰሰ 99 ዘጠኙ ነገደ መልአክ ወርደው ክብር ለእግዚብሔር ባህሪያም ይሁን እያሉ ዘመሩ ትጓንረኞች በመላኩ ቅዱስ ገብርኤል መሪነት መተው ክብሩን ተካፍለው በሰማይና ና በምድር ሰላም መሆኑን አውጀው እንስሳት በትንፋሻቸው አማሙቀው የጥበብ ሰዎች ከሩቅ ምስራቅ መጥተው ወርቅ ጣንከርቤ ለክብሩ አቀረቡለት በፊቱ ሰገዱለት የተወደዳችው በውጭ እና በሀገር ውስጥ የምትኖሩ ውድ ኢትዮጵያውያን የክርስቶስ የመወለድ አላማ የሰው ልጅ ከጠፋበት ለመፈለግ ወደ ቀድሞ ክብሩ ለመመለስ ስለ ጽድቅ ለማስተማር ለመስከር ነው ክርስቶስ በስጋ ማርያም ሲገለስ ሰዎች በለ ጎራ ተከፍለዋል በመምጣቱም የተደሰቱ የተከፉም ነበሩ ስርዓተ ወሪትን ትንቢተ ነቢያትን እናከብራለን የሚሉ ከሮማውያን አገዛዝ ነጻ የሚያወጣቸው መሲህ ጠብቁ ስለነበሩ ሰዎች ግን ግራ እንዲጋቡ ሆኗል። የተወደዳችሁ የሀገራችን ዳር ድንበር ለማስከበር እየተጋቹ ያላችሁ የሰላም አክባሪ ኃይላት በሆስፒታል በማረሚያ ቤት ያላችሁ ውድ ኢትዮጵያውያን ክርስቶስ ሲወለዝ ቤተልሔም ከፍ ከፍ አለች ብረዋናም ፈካ የሰማይ መላእክት በከተማዋ ለምስጋና ተገለጠ በሰማይና በምድርም እርቅ ተወጠነ ከዚህ ተነሳ መላእክት በሰማይ ለእግዚአብሔር ምስጋና ይሁን በምድርም ለሰው ልጆች ምረት ይሁን ብለው ከረኞቹ ጋር ዘመሩ ተራሮች ወንዞች ኮረብቶች በልደቱ ተደሰቱ በመጨረሻ በክርስቶስ ልደት በምድር ላይ ያለው የሰዎች ክፋት ኃጢአት መለያየት ዘረኝነት ጨለማ ተወግዷል ሞትና ስልጣኑ ማክትሟል ዛሬም በልደቱ የምናምነው ሁሉ ምንም እንኳን ችግሮቻችን ብዙ ቢሆንም ተደራራቢና የተወሳሰቡ ፈተናዎችን እያስተናገድንም ቢሆንም የማናልፈው ችግር የለም ሁሉም ፈተና በክርስቶስ ኃይል ማለፍ እንችላለን በአሁኑ ሰዓት ሃይማኖትን ሽፋን በማድረግ ማድረግ የሃይማኖት አስተምሮ የማይደግፈውን በገ መንግስቱ የተቀመጠውን የሃይማኖት እኩልነት ድንበር በመጣስ የኔ ሃይማኖት ትክክል ነው የሌላው ግን ስህተት ነው በማለት የውዥንብር ንግግር የሚያደርጉ አንዳንድ ግለሰቦች የተቋማትን አላማ ሳይሆን ግላዊ አጀንዳን በማንገብ ክፉን ሀሳብ በህዝብ ዘንድ በመንዛት የሀሰት መድረኮችን በማዘጋጀት የሌላውን ሃይማኖት በማሳነስ የመገፋፋትና የመጎነታተል ሀሳብን በመያዝ የሚንቀሳቀሱ ሀይላት ከወዲሁ ወደ ማንነታቸው እንዲመለሱና ከመጥፎ ድርጊታቸው እንዲታቀቡ ያሳሰብኩኝ ሻም ነቢዩ ኢሳያስ በጨለማ የሄደ ህዝብ ብርሃን አየ ብሎ በተናገረው ቃል መሰረት ጨለማ ማለት ሞት የነገሰበት የክፋት የዘረኝነት የመለያየት የጎጠኝነት ዘመን መሆኑን ተገንዝበን ብርሃን በሆነው በክርስቶስ ሰላም ፍቅር ህይወት እውቀትን እየተመላለስን በአብሮነት በመደማመጥና በመከባበር መኖር እንድንችል እየተመኘው በአሉን ስናከብር ሀገራዊ አንድነት በሆስፒታል በማረሚያ ቤት ያሉትን የተጎዱ ወገኖቻችንን እያሰብን ያለንን በማካፈል በመረዳዳትና በመተጋገዝ እንድናሳለን ሳለብ የእግዚአብሔር ፈቃድ ይሁን ብፁዓ ቡነ በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን በመንበረ ፓትሪያሊክ ጠቅላይ ጽፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያ ና የሰሜን ሸዋ ሀገረ ስብከ ሊቀ ጳጳስ የቅዱስ ሲኖዶስ አባል የኢቲአርቲ ሚዲያ በበኩሉ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልደት የሁላችንም ልደት ነው በማለት ሁላችን ከወዲሁ እንኳን አደረሳችሁ መልእክት አስተላልፏል በአሉ የሰላምና የፍቅር የበረከት በዓል እንዲያደርግልን የአምላካችን መልካም ፈቃዱ ይደረግልን ከኢቲአርቲ ሚዲያ የእለቱ ዜናዎች የተከታተላቸኋቸውን ይመስሉ ነበር ቀሪ የኢቲአርቲ ሚዲያ ዝግጅቶችን ለመከታተል በፌስቡክ በዋትሳፕ በኢንስታግራም ና በቲክቶክ እንደሚያገኝን እንጠቁማለን ዜናዎችን ወደ እናንተ በማድረስ ዲያቆና ቤኔዘር ምህረቱ አብሬያችሁ ቆይታ አደረግኩኝ በያላችሁ በት መልካም በዓል